ክርስቶስ ጌታ ነው። እሺ የእግዚአብሔርን ቃል እንካፈላለን። የጀመርነውን ትምህርት በዚህ ሐሳብ ውስጥ ስንቶቻችሁ ሳምንቱን ያንሰላሰላችሁት እግዚአብሔር የሚያስተምረን ነገር ሲሪየስ ሆናችሁ እየተከታተላችሁት እንደሆነ አላቅም። ግን በጣም የሚጠቅም ነገር ነው ይሄ ትምህርት። ብዙ ነገር በህይወታችን የሚቀየር ሐሳብ ነው። ዛሬም በጣም በማስተዋል እንድታዳምጡ ከዛ ደግሞ ሳምንቱን እዛ ነገር ላይ ውላችሁበት እሱን እያሰባችሁ ብትመጡ ብትመላለሱ በህይወታችሁ ላይ ትልቅ ነገር ያመጣል። እንግዲህ እያየን ያለነው በክርስቶስ ሞት ስለጸናልን ነገር ነው። መጽሐፍ ቅዱስ የሚናገረው ሐሳብ በጣም ዛሬም የምናየው ስለዚህ ይላችሁ። መጀመሪያ እውቀት አንድ ሰው ካለው አንድ ነገር መጠቀም ይችላል። መጀመሪያ እግዚአብሔር ኢንፎርሜሽን ነው የሚሰጠው ስለማናቀው ነገር። የማናቀውን ነገር ልንጠቀመው አንችልም። አንድ ነገር ስናውቅ ነው ስለአንድ ነገር የምንጠቀመው። መንፈስ ቅዱስ እንዳለ ሰምታችኋል ሲላችሁ አረ ሰምተን አናቀም አሉ። ስለዚህ የሰሙትን ነገር ሊፈልጉትም ሊጠቀሙበትም አይችሉም። ከዛ በኋላ ግን ስለ መንፈስ ቅዱስ ከነገራቸው በኋላ ሐዋርያት ሥራ ምዕራፍ 17 ላይ ጸልየላቸው መንፈስ ቅዱስን ተሞሉ ይላል። እና እንዳለ ማናውቅም አሉ። እንዳለ ስለማናቀው ነገር ልንጠቀም አንችልም። የምናቀውን ነገር ግን መጀመሪያ የሚቀድመው ኢንፎርሜሽን እውቀት ነው። ሰው ስለ አንድ ነገር ማወቅ የመጀመሪያው ደረጃ ነው። እና ዛሬ በዚህ ደረጃም ምንድን ነው ርስት በጣም ግልጽ ነገር እናያለን። በደንብ እንዲገባችሁ ምጽፉ ሰዎች ጻፉት። በጣም ኢምፖርታንት ሀሳብ ነው። ዕብራውያን ምዕራፍ 9 ነው ዛሬም የምጀምረው። ኑዛዜው ጸንቷል በሚለው ሀሳብ። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉ የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና። ሰው ሲሞት ኑዛዜው ይጸናል፣ ተናዛዡ በሕይወት ሲኖር ግን አይጠቅምም ይላል። እዚህ ክፍል ላይ እንግዲህ እንደምንመለከተው ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው። ለምን ሲባል የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። የተጠሩት ምን አለ? የተጠሩበት ተስፋ አለ። የሚቀበሉት የሚወርሱት ነገር አለ። እግዚአብሔር አምላክ ከመጀመሪያ ጀምሮ ተስፋ የገባው ፕሮሚስ የገባው አለ ለሰው ልጆች በሙላ ማለት ነው። ለማውረስ ለመስጠት እግዚአብሔር ከመልካምነቱ የተነሳ የገባው ፕሮሚስ ነበረ። ስለዚህ በብሉይ ኪዳን ይሄን ሐሳብ ስንመለከት እነዚህ የተጠሩት ደግሞ የተስፋውን ቃል እንዲቀበሉ እግዚአብሔር አስቀድሞ ለሰው ልጆች ሁሉ መልካም የሆነ አለኝ የሚለውን ነገር ለማውረስ ለሰው ልጅ እግዚአብሔር የገባው ቃል አለ። ስለዚህ ሰው ሁሉ ሲጠብቀው የነበረ ይሄ የተገለጠላቸው ይሄ የበራላቸው ይሄ እግዚአብሔር የገባው ፕሮሚስ ትልቅ እንደሆነ ዛሬ በምድር ላይ ሰው አንድ ነገር ይደረግልሃል ቢባል ስለዛ ነገር ያለውን ጥቅም ካወቀ ስፔሻሊ ምድራዊ ነገር ሁላችን እናውቃለና እንዲህ ይደረጋል ቢባል ያን የተገባልንም ፕሮሚስ ተስፋ የምንጠብቅበት ኤክስፔክቴሽን አለ። ለዛ ነገር ራሳችን እንሰጣለን፣ ስለሱ እናስባለን። እሱን ስንቀበል ምን ማድረግ እንደምንችል እናውቃለን። ለምሳሌ ምድራዊ ነገር ቢገባልን አውስትራሊያ ትገባላችሁ በተባልን ጊዜ አውስትራሊያ ሳንገባ እንደተስፋ ነው ቪዛው ተሰጥቶናል። ልክ በመንፈስ ቅዱስ እንደመያዣ እዛ ሀገር ላይ ገብተን የምንኖሩ ኑሮ እናስባለን። ምድራዊ ነገር ቢሆንም ጥቅም እንዳለው ለውጥ እንዳለው ለእኛ ለልጆቻችን እናስብ ነበር አፍሪካ እያለን። ለምን? የተገባልን ተስፋን ኦልሬዲ የጨበጥነው ነገር አለ፣ ቪዛውን አግኝተናል። ስለዚህ ውስጣችን የሚሰማን ደስታ ነበረ። ምድር ውስጥ ያለው ነገር ስለምናቅ አለን፣ ኢንፎርሜሽን ስላለን ኑሯችን እንደሚሻሻል፣ ትዳራችን እንደሚሻሻል፣ ልጆቻችን መልካም ኑሮ እንደሚኖሩ፣ በህይወታችን ውስጥ ደስ የሚያሳይ ነገር እንደምናገኝ የምናቀው ኢንፎርሜሽን ስላለ ስለዛ ተስፋ ወይ ፕሮሚስ ምንድን ነበር? ኤክስፔክቴሽን ነበረን፣ ደስታ ነበረን። የዛሬን አድርገውና በጣም በቃ ቪዛን ያገኘ ሰዎች ተገናኝተን እናወራ ነበር አውስትራሊያ። እና በጣም ደግሞ ቀድሞ ባገኙ ሰዎች ኦ ማይ ጋድ ምን አይነት እድለኛ ሰው ነው። ሁላችሁም አስቡት፣ አፍሪካው ናቸው። አሁን እዚህ ኮራ ብላችሁት እና ትልቅ ተስፋ ነው። እንደውም አንድ ሰው ቤቱ ላይ የተስፋይቱ ምድር ብሎ የአውስትራሊያ ሲድኒን እንትን አስቀምጦ ነበር። ተስፋ ነበር አፍሪካ እያለን ምን አውስትራሊያ። ስለዚህ በተስፋ ደስ ይበላችሁ ይላል መጽሐፍ ቅዱስ። ተስፋ ደስ ያሰኛል። ስለዚህ ደስ ይለን ነበር ስናስበው። ያ ተስፋው ግን ምን ሆነ? እውን ሆነ፣ ተጨበጠ። ቪዛውን አገኘን። ከዛ በኋላ ያን ነገር ጨበጥ ነው። ምድራዊ ነገር ሁል ጊዜ ተስፋ አድርጋችሁ ስትገቡበት ተስፋ ያደረጋችሁት ነገር የሚሰጣችሁ የተወሰነ ምን አለው? ደስታ አለው፣ ሰላም አለው። መንፈሳዊውን ነገር ደግሞ ይወላችሁ። ይሄም ልክ እንደዛው እግዚአብሔር አምላክ ተስፋ የገባው ነገር ነበር ለሰው ልጆች በሞላ።
ይሄ ተስፋ የተገባው ነገር ደግሞ እግዚአብሔር አምላክ ለሰው ልጅ መልካም ነው ያለው አለኝ የሚለው ነገር ነው። ስለዚህ ስለዛ ነገር እንዳልኳችሁ ሰው ስለምድራይ ነገር እንኳን በቃ ሲሰጠው ስለዛ አገር ለማወቅ ኢንፎርሜሽን እንዲነው የሚለው ነገር እንተጋለን ማወቅ እንፈልጋለን። እግዚአብሔር ደግሞ በክርስቶስ ኢየሱስ ለሰው ልጆች ሁሉ ተስፋ ገብቶ ነበር ሊያወርስ። እዚህ ጋር የተጠሩት የዘላለም ርስትን እንዲቀበሉ እርሱ የአዲስ ኪዳን ምንድነው ይላል? መካከለኛ ነው። ይሄን ሐሳብ በደንብ ከዕብራውያን ላይ ገላትያ ምዕራፍ 3 14 ላይ ሁላችሁም እንደዚህ ይላል፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛ ኪዳን ማንንም አይንቅም ወይም አይጨምርበትም። ለአብርሃም ለዘሩም የተስፋ ቃል ተነገረ። ለማና ለማ? ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ለአይሁዶች አይደለም፣ በስጋ ስለመጣባቸው አይደለም። ስለ አንድ እንደሚነገር ግን ለምን ይላል? ለዘርህ ይላል፣ እርሱም ክርስቶስ። ይህንንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ ምን አይልም? አያፈርስም። ርስት በሕግ ቢሆን እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ምኖች ናችሁ? ወራሾች ናችሁ። ተመልከቱ፣ እዚህ ክፍል ላይ ምንድን ነው የሚለው? 15 ላይ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውንስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው። ይህም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ ምን አይልም? አያፈርስም። ተመልከቱ፣ እዚህ ክፍል ጋር ምንድን ነው የሚለው? እግዚአብሔር አምላክ ለአብርሃም ምን ሰጥቶታል? ተስፋ ሰጥቶታል። ለአብርሃም የሰጠው ተስፋ ከ430 ዓመት በፊት የተሰጠ ተስፋ ነበረ። ያ ተስፋ በምንድን ነው? በእምነት ነው። አብርሃም ስላመነ ምን ሆነ? እግዚአብሔር ተስፋ ገባለት፣ ዘሮቹ በሱ በኩል ዘሩ ለብዙዎች አሕዛብ በረከት እንደሚሆን የእግዚአብሔር በረከት በዘሩ አማካኝነት ለአሕዛብ ሁሉ እንደሚደርስ እግዚአብሔር ምን ገባለት? ፕሮሚስ ገባ። ከዛ በኋላ ግን ለአብርሃም ከገባለት በኋላ ከ430 ዓመት በኋላ ሕግ በሙሴ በኩል መጣ። አሁን ያ ሕግ የመጣው ምን አያፈርስም አለ? ለአብርሃም በእምነት እግዚአብሔር አምላክ ለሰው ልጆች ሁሉ የገባው ፕሮሚስ ነበረ። በምንድን ነው የገባው? በምንድን ነው? በእምነት ነው። በምን አይደለም። በኋላ በሙሴ አማካኝነት የመጣው ሕግ ያኛው ምን አይልም ይላል? የእግዚአብሔርን ሐሳብ አይለውጠው። ሕግ የተሰጠው ርስቱ ሕግን ጠብቆ ሰው እንዲወርስ አይደለም። ያ ምንድነው? በመካከል ገባ። ምን እስኪል? የተስፋው ቃል እስኪመጣ ድረስ እንደ ሞግዚት በመካከለኛ የእግዚአብሔርን የጽድቅ ስታንዳርድ እያሳየ የእግዚአብሔርን ሕይወት እያሳየ እንዲፈጸም አይደለም። ፈጽሞም ሰው በረከት እንዲቀበልበት ርስት እንዲቀበልበት አይደለም። የእግዚአብሔር አይዲያ የተስፋው ቃል ከሰጠ በኋላ በመካከል ሕግ ገባ እንደ ሞግዚት። ምን እስኪል ድረስ? እግዚአብሔር አምላክ የሰጠው የተስፋ ቃል እስኪመጣ ድረስ ማለት ነው። ስለዚህ እግዚአብሔር ለአብርሃም በረከት ተናገረ። የእግዚአብሔር በረከት ለአብርሃም የተነገረው ነገር ሁሉ ለማ ለአሕዛብ በክርስቶስ በኩል ምን እንዲደርሳቸው ይላል። እግዚአብሔር አምላክ ስለ ርስት ለአብርሃም የተናገረው ነገር ለአብርሃም ብቻ ሳይሆን ለዘሩም ነው ይላል። እርሱ ማን ነው? ክርስቶስ ነው። በክርስቶስ አማካኝነት ግን እግዚአብሔር ለሰው ልጆች ሁሉ በምን አማካኝነት? በእምነት አማካኝነት ርስትን እንዲቀበሉ ይላል። ስለዚህ እዚህ ክፍል ጋር ስትመለከቱ ምንድን ነው የሚለው? ከ30 ዓመት በኋላ የሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን አስቀድሞ በእግዚአብሔር የተረጋገጠው ኪዳን የምን ኪዳን ነው? የእምነት ኪዳን ነው። እግዚአብሔር በእምነት ነው ለአብርሃም ተስፋ ይገባለት። ስለዚህ የተስፋውን ቃል እስኪሽር ድረስ ምን አይልም?
አያፈርስም። ከዛ ይውት ርስት በህግ ቢሆን እንኳ እንግዲህ በተስፋ አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ምን ብሎታል? ምን ብሎታል? ስለዚህ ርስት በምን አይደለም? ርስት በህግ አይደለም። እግዚአብሔር ለሰው ልጆች ሊሰጠው ያለው ነገር በምን አልነበረም? በህግ አይደለም። ይሄን በመጠበቅ አይደለም። እንዲያድርክ ይሄን ነገር ካደረክ ርስት ይሰጣል፣ ህይወት ይሰጣል፣ በረከት ይሰጣል አይደለም። ይሄ በህግ አይደለም። እግዚአብሔር በክርስቶስ አማካኝነት በእምነት ግን ለሁሉ ምን አድርጓል? ሊሰጥ ያለውን ርስት እግዚአብሔር ተስፋ ገብቷል። ኢየሱስ ጌታ ነው። እንግዲህ ህግ ምንድነው? ተስፋው የተሰጠው ዘር ምን እስኪል ድረስ? እስኪመጣ ድረስ በመካከል እጅ በመላእክ በኩል ስለ ህግ መተላለፍ ምን አለ? ስለዚህ ህግ ምንድነው? እስኪመጣ ድረስ የሚያስጠብቅ ሞግዚት ነው እንጂ ዋና ነገር አይደለም። የህግ የተሰጠበት ዓላማ እግዚአብሔር ሰው ህግን ጠብቆ ይለወጣል አዲስ ይሆናል ብሎ አይደለም። እግዚአብሔር የሰጠው ግን የተስፋ ቃል እስኪመጣ ድረስ በመካከል የገባ ነው ህግ የሚባለው ነገር። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ምኖች ናችሁ? የማ ከሆናችሁ? የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር የተስፋውም ቃል ምኖች ናችሁ ላል ወራሾች ናችሁ። ከዛ ከፍ ብሎ በክርስቶስ ወንድ የለም፣ አይሁዳዊ የለም፣ አስኩስቴት የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉ በክርስቶስ ምንድን ናቸው ይላል? አንድ ነው ይላል። ስለዚህ አሁን እግዚአብሔር አምላክ ምን አደረገ? ሊሰጥ ያለው ርስት ለሰው ልጆች በክርስቶስ አማካኝነት ህግን በመጠበቅ አይደለም፣ ኢየሱስን በማመን እግዚአብሔር ለሰው ልጅ ርስት ሊሰጠው ፈለገ። ይሄ ርስት በብሉይ ኪዳን በሚታየው ፍጥረታዊ በሚመስለው ነገር ምሳሌ የሆነ ነገር ተሰጥቶ አብርሃም ስለዛ ርስት አመነ። እግዚአብሔር ደግሞ በእምነት የርስት ወራሽ አደረገው። አሁን እኛን ደግሞ ልክ እንደዛው ክርስቶስ ሲመጣ እንደ ማቴዎስ ወንጌል ምዕራፍ 21 ቁጥር 38 ላይ ምን ይላል እግዚአብሔር ቃል? ኢየሱስ በምሳሌ ሲነግራቸው አንድ ወይን ባለቤት ነበረ፣ ባሪያዎቹን ላከ። ከዛ ባሪያዎቹን ገበሬዎቹ ሲያዩ ደብድበው ላኳቸው። እንደገና ሌሎችንም ባሪያዎች ላከ። አሁንም ምን አደረጉ? ደበደቡና ላኳቸው ይላል። ከዛ በኋላ እስቲ ልጄን ልላከው፣ ልጄን ቢያዩ ያፍሩታል ብሎ ልጁን ላከ ይላል። ልክ ልጁን ሲያዩ ይሄማ የርስቱ ምንድን ነው አሉ፣ ወራሽ ነው ብለው ከእርሻ አስወጡትና ገደሉት ይላል። ኢየሱስም ይሄ ስለ ማን ነው የሚናገረው ብሎ ርስ ሲናገር ስለ ራሱ ነው። ኢየሱስ እግዚአብሔር ከዛ በፊት ነቢያትን ልከው ነበር። ነቢያትን ወገሩ፣ ነቢያትን ተቃወሙ። መጨረሻ ግን እግዚአብሔር ምኑን ላከ? ልጁን ላከ። እሱ ደግሞ ምንድን ነው? ወራሽ ነው። ክብር ለኢየሱስ ይሁን። ስለዚህ ያንን ብሎ ተናገረ ይላል። ስለዚህ አሁን የተስፋው ቃል የሚባለው ሰው እንዲወርስ የልጅነት ማንነት ያስፈልገው ነበር። ልጅ ያልሆነ አይወርስም። ዳግም የተወለደ እግዚአብሔር ሕይወት ሊወርስ አይችልም፣ አይጠበቅበትም ለመግለጥ። ልጅ የሆነ ግን ምንድነው? ወራሽ ነው። መጽሐፍ እንደሚናገረው ልጆች ከሆናችሁ ምኖች ናችሁ? ወራሾች ናችሁ። ስለዚህ አስቡት እስቲ አሁን ሰው ምድራዊ ነገር እንኳን ቅድም እንደነገርኳችሁ ተስፋ ሲገባለት ኤክስፔክቴሽን አለው። ኢንፎርሜሽኑ በደንብ ማወቅ ይፈልጋል፣ ስለዛ ነገር መጠቀም ይፈልጋል። አሁን ግን ቦዲ ኦፍ ክራይስት እግዚአብሔር ምንድነው የገባልኝ? አሁን ስለ ኑዛዜ ነው እያወራንልን ነው። ኢየሱስ ክርስቶስን እግዚአብሔር አምላክ ወደዚህ ምድር የላከው ምንድነው? በሱ ሞት አማካኝነት በሞቱ ኑዛዜ ለእኛ ሊያወርሰን የፈለገው ነገር አለ። አስቡት እግዚአብሔር አምላክ ሊያወርሰው ያለው ትልቅ ነገር ለህዝቡ አዘጋጅቶ፣ ያ ውርስ ደግሞ ዋጋ የሚያስከፍል ርስት ነው። በሞት ነው የሚወረሰው። የኢየሱስ መሞት አለበት ያን ህይወት ለማውረስ። ዛት ማች እግዚአብሔርን ኮስት አድርጎት አማኝ የተቀበለው ርስት እያለ የጽናለት ነገር እያለ ስለዛ ምንም ባይመስለው እግዚአብሔርን ዋጋ ያስከፈለው ነገር፣ እዚህ ምድር ያወረደው ነገር፣ ሞቶ ሰው ልጅ እንዲጠቀምበት እንዲኖርበት ያደረገው ነገር አንድ አማኝ ምንም ሳይመስለው፣ ሌላ ግን ለሚያልፍ ነገር አይምሮው ቢያዝ ለዛ ነገር ተጠቃሚ ባይሆን፣ አሁን የምነግራችሁ እውነት የጸና ነገር ነው። በቃ ለራሴ እኔ ከእናንተ ከማስተማሬ በፊት ለራሴም በቃ ሳምንቱ ሙሉ እያሰብኩት ነው የእግዚአብሔር ነገር። ኦ ማይ ጋድ ዋጋ ከፍለህ የሰጠኝ ከዘመናት በፊት በአብርሃም የተስፋ ቃል ለሰው ልጆች ሰጠ ርስት ብሎ ተናግሮ በክርስቶስ አማካኝነት የመጣው አሁን የዛ ባለቤት ርስትን የተቀበልኩ ኢየሱስን በማመናችሁ ርስትን ተቀበላችኋል። ግን ስለ ርስቱ እውቀት የሌለን፣ ስለ ርስቱ ግድ የሌለን፣ ስለ ርስቱ አፒታይት የሌለን የተሸከምነው
የተቀበልነው በውስጣችን ግን ያለው ነገር የርስቱ ክብር ባለጠግነት የሚገርም የክብር ባለጠግነት ያለው ርስት በቅዱሳን መካከል ያንን ካለማወቅ የተነሳ ጥያቄያችን ጸሎታችን ትምርታችን ኮምፕሊትሊ ከዚህ ጋር ምንም የሚተላለፍ እንዳልተቀበለ እንዳልተደረገለት ምንም ከእግዚአብሔር እንዳልወሰደ ሰው እግዚአብሔር ትልቅ የሚባለው ነገር በሕይወቴ ሰጥቶኝ ስለዛ ርስት ማወቅ በክርስቶስ በማመን ርስትን ተቀበላችሁ። ይሄ ርስት ምንድነው? አንተ ውስጥ ያለው ርስት፣ አንቺ ውስጥ ያለው ርስት፣ እኔ ውስጥ ያለው ርስት እግዚአብሔርን ዋጋ አስከፍሎት በልጁ ሞት ኑዛዜ የጸናልኝ እውነተኛ የሆነ እርግጥ የሆነ ጽኑና እርግጠኛ የሆነ ይላል ወደ መጋረጃው የገባ መካከለኛ የሆነ በሕግ ምክንያት አማካኝነት ሳይሆን በክርስቶስ አማካኝ ክርስቶስ አሁን የአዲስ ኪዳን መካከለኛ ነው። ምን ለማድረግ? እኛን ለማውረስ። እርግጠኛ የሆነ ይሆንልኛል ላይሆንልኝም አይደለም። እግዚአብሔር የሰጠ የተስፋ ቃል ሁሉ በክርስቶስ አሜንና አሁን ሆነ። እግዚአብሔር የተናገረው ይሄ ይሆናል ይሄ ይሆናል ብሎ የበረከት አይነት እግዚአብሔር ተናገረ። ያ ሁሉ እግዚአብሔር የሰጠው የተስፋ ቃል ሁሉ በክርስቶስ አሜንና አሁን እንጂ አይደለም አይደለም ይላል። ስለዚህ በሱ በክርስቶስ ለኔ የጸናልኝ ነገር አለ፣ የተቀበልኩት ነገር አለ። በእግዚአብሔር ህይወት ውስጥ ያለው ነገር ምንድነው? እግዚአብሔር ሊያወርስ ያለው ስለምንድነው? እግዚአብሔር አወርሳለሁ ህዝቤን እያለ የተናገረው ትልቅ ተስፋ፣ የእግዚአብሔር ትልቅ አጀንዳ፣ ቅዱሳን ሚስ ያደረግነው የተሰጠን እግዚአብሔር ትልቁ አጀንዳ ብሎ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ዘመኑን ያቋረጠ የእግዚአብሔር ተስፋ ቃል ምንድነው? ይሄ ርስት አይኖቻችን እንዲበሩ የልቦናችን አይኖች በርተው እግዚአብሔር ለምን እንደጠራ ለምን ተስፋ እንደጠራን በቅዱሳን ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ አለ የበራለት የገባው የዚህ ርስት ክብር ባለጠግነት እግዚአብሔር ትልቅ ክብር ያለው ነገር ሁሉ የወረስንበት የትኛውም የሰው ልጅ ጥያቄ የተመለሰበት ርስት በክርስቶስ ርስት ተቀበልኩኝ። በክርስቶስ የርስት ባለቤት ሆንኩ። እዚህ ገላትያ ላይ ስለዚህ ርስት እንዲህ ከተናገረ በኋላ ገላትያ 4:1 እንደዚህ ይላል፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም እንኳን የሁሉ ጌታ ቢሆን ከቶ ግን ከምን አይለይም። ተመልከቱ፣ ይሄ ወራሹ ወራሽ ነው፣ የወረሰው ነገር አለ። ነገር ግን ሕፃን ሆኖ የሚቀጥል ከሆነ ስላለው ውርስ ስለተቀበለው ነገር ስለተካፈለው ነገር ምንም እውቀት የሌለው ሕፃን ከሆነ ከቶ ከምን አይለይም ይላል፣ ከባሪያ አይለይም። ነገር ግን ምንድነው? ወራሽ ነው። ይሄንን ስለማቅ ይሄን የወረሰውን ነገር አይደለም የሚታይበት፣ ወራሽ ሆኖ ሳለ የሚገለጥበት የወረሰው ነገር ሳይሆን ሌላ ነገር ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ ይላችኋል ቆሮንቶሶችን፣ እናንተ ገና ሕፃናት መሆናችሁ አይደለምን አላችሁ። የሚታይባችሁ ክርክርና ቅናት ነው። ሕፃን የውላችሁ የወረሰው ህይወት የእግዚአብሔር ህይወት ነው። ነገር ግን ሕፃን ሆኖ ከቀረ ወራሽ ሆኖ የሚታይበት ግን የወረሰው ህይወት አይደለም። ግልጽ ነው። የወረሰው ህይወት ሌላ ነው፣ የሚታይበት ህይወት ግን ሌላ ነው። ስለዚህ ሕፃኑ ወራሹ ምንም ሕፃን ሆኖ ሳለ ከቶ ከባሪያ የለይም ማለት ምንድነው? የእግዚአብሔርን ህይወት ቅድስና፣ ጽድቅ፣ ራስን መግዛት፣ ቸርነት፣ በጎነት፣ ደግነት ይሄን ህይወት ተካፍሎ ስለወረሰው ህይወት ግን ስለማያውቅ የሚኖረው ኑሮ የወረሰውን ህይወት ኑሮ አይደለም። የሚታይበት ነገር የእግዚአብሔር ህይወት አይደለም። በክርስቶስ ግን ይሄ ህይወት ሲገለጥ፣ ክርስቶስ ግን ስለወረሰ ያን ህይወት ምን አደረገው? ገለጠው። የታየበት የስጋ ማንነት አይደለም። የታየበት እግዚአብሔር አብ ነው። እግዚአብሔር ማንም ያየው የለም። በቅፉ ያለው አንድያ ልጁ ግን ምን አደረገው ይላል? ተረከው፣ ገለጸው። ይሄ ልጅነት ማለት እግዚአብሔር ለሰው ህይወቱን ያወረሰበት የእግዚአብሔርን ህይወት የተቀበልንበት ትልቅ ምስጢር ነው።
ኤፌሶ ምዕራፍ 1 ከ11 እስከ 14 እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ አስቀድመን የተወሰነን በክርስቶስ ደግሞ ምንን ተቀበልን? ምንን ተቀበልስ ይበሉት? ምንን ተቀበልን? ርስትን ተቀብያለሁ በሉስ። ርስትን ተቀብያለሁ ለራሳችሁ በሉ። ርስትን ተቀብያለሁ በክርስቶስ። ርስትን ተቀብያለሁ ለነፍሳችሁ ነገሩት። በክርስቶስ ርስትን ተቀብያለሁ። ክብር ለኢየሱስ ይሁን። እርግጠኛ ናችሁ? ኢየሱስ ጌታ ነው። በክርስቶስ ምን ተቀበለናል? ርስትን። ይኸውም በክርስቶስ አስቀድም ተስፋ አደረግን ለእርሱ ክብር ምስጋና ይሆን ዘንድ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋውም በመንፈስ ቅዱስ ምን አላችሁ? ታተማችሁ። እርሱም የርስታችን ምንድን ነው? መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ለክብሩ ምስጋና ምን ይላል? ይሆናል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ በክርስቶስ ምን አደረገ? ሁለንተናችንን ገዛ። ስለዚህ ይሄ መንፈስ ምንድን ነው? ለእግዚአብሔር ያለውን እስኪዋጅ ድረስ ማለት ምንድን ነው? መንፈሳችን ሙሉ በሙሉ ተዋጅቷል። በነፍሳችን ውስጥ ያለው እውቀት በእግዚአብሔር ቃል እየተዋጀ ይላል። ቦዲያችን ደግሞ በመጨረሻው ዘመን የሚበሰብሰው የማይበሰብሰውን ይለብሳል። ስለዚህ ለእግዚአብሔር ያለውን ማለት እግዚአብሔር በክርስቶስ የገዛውን ፐርቼዝ ያደረገውን ነገር ምን እስኪል ድረስ? እስኪዋጅ ድረስ ሙሉ በሙሉ ነፍስ በእግዚአብሔር ነገር እስከምትወረስ ሙሉ በሙሉ ስጋ በእግዚአብሔር ነገር እስኪወረስ። ለምን? የእግዚአብሔር ሀብት ነው፣ የክርስቶስ ሀብት ነው። ስጋችሁ የእናንተ አይደለም። በዋጋ ምን ተብላችኋል? ተገዝታችኋል። ስለዚህ መንፈስ ቅዱስ ምንድን ነው የሚያደርገው? ይሄ የተገዛውን ለእግዚአብሔር የሆነውን ነገር ሁሉ ምን እስኪል ድረስ? እስኪዋጅ ድረስ ሙሉ በሙሉ የእግዚአብሔር እስኪሆን ድረስ። ለምን? ህጋዊ መብት ያለው በደም የገዛው ማን ነው? ስጋችን፣ መንፈሳችን፣ ነፍሳችን የክርስቶስ ነው፣ የእግዚአብሔር ነው። ስለዚህ መንፈስ ቅዱስ ይሄን ሙሉ በሙሉ ለእግዚአብሔር ምን እስኪል ድረስ? እስኪዋጀው ድረስ የሰው ነፍስ ዓለምን የሰይጣን ካራክተር ምናምን ማንጸባረቅ አምሎ ሙሉ በሙሉ የማን የእግዚአብሔር ሲሆን የሰው ማይንድ። ስጋችን የኃጢአት የርኩሰት መገለጫ የጠላት መገለጫ ሳይሆን የማ ስጋ ለጌታ ነው፣ ጌታም ለስጋ ነው። ስለዚህ ስጋም ሙሉ በሙሉ እግዚአብሔር ምን እስኪል እስኪገልጽ ድረስ ለእግዚአብሔር ያለው ነገር ሁሉ የእግዚአብሔር የሆነው ነገር ሁሉ ሰይጣንን ሳይሆን ስጋን ሳይሆን ዓለምን ሳይሆን የእግዚአብሔርን ህይወት እስኪገልጥ ድረስ ሆሊ ስፒሪት ይሰራል። ክብር ለኢየሱስ ይሁን። ይሄ ስጋዬ የኔ አይደለም ብሎ አንድ ሰው ሲያውቅ የሰይጣን አይደለም፣ የበሽታ መቅደስ አይደለም፣ ስጋዬ የክርስቶስ ነው፣ ክርስቶስም ለስጋዬ ነው። ስጋችሁ የመንፈስ ቅዱስ ማደሪያ ነው። አሁን ባለቤት የሆነው በክርስቶስ አማካኝነት ባለቤቱ ጌታ ነው። ስለዚህ ያንን ምን እስኪል እስኪዋጅ ድረስ በእኔ አእምሮ ሊገለጥ የሚገባው የእግዚአብሔር ሐሳብ ፍቅር፣ በጎነት፣ ቸርነት እንጂ ክፋት፣ አድመኝነት፣ መለያየት፣ እርኩሰት እኔ ላይ ምን አይልም። በነፍሴ ውስጥ ያለው ነገር መንፈስ ቅዱስ እስኪዋጅ ድረስ ርስትን የተቀበልነው የርስታችን መያዣ መንፈስ ቅዱስ ይውላችሁ። አሁን እንዲህ ነገር ሰምተን ስንወጣ ሳምንት ሙሉ ድሮፕ አድርገነው ማይንዳችን የሚዘውተው ሌላ ከሆነ ምንም አጠብቁላ ነገር እንዲገለጥ በሰው ውስጥ የሚገለጠው ነገር በአእምሮ ውስጥ ያለው ሐሳብ ነው። ሰው በልቡ አንሰብ እንደዛ ነው ይላል። ኤቭሪዴይ ስወጣ ስገባ ኮንሽስ ሆኜ የምናገረው የማስበው ትክክለኛ በሆነው እግዚአብሔር በሚቆጥረው ማንነት ከሆነ በህይወቴ ውስጥ የሚገለጠው ነገር ያ የሚቆጥረው የማስበው ነገር ነው። ልንገራችሁ፣ ይህን ነገር ያሰብኩኝ በቀደም ከአንድ ሰው ጋር ስናወራ በኢትዮጵያ ስንት ዓመተ ምህረት እንደሆነ ስንጠይቅ ኮምፕሊት ጠፋኝ። ዓመተ ምህረቷ ኢትዮጵያ ላይ ስንት እንደሆነ ማለት ነው። እና ብዙዎቻችሁ እርግጠኛ ነኝ ብዙ የቆያችሁ ሰዎች አሁን የኢትዮጵያ ዓመተ ምህረት ስንት ነው ትባሉ የማታውቁ ሰዎች አላችሁ። ለምንድን ነው ሳሰቡ እንዴ አሁን ጉራ አይመስልም? አሁን ዓመተ ምህረቱ እዛ ሄጄ እረስቻለሁ የኢትዮጵያ አቆጣጠር ብል፣ ግን እውነቴን ነው የምላችሁ ዓመተ ምህረቱን ስንት እንደሆነ አላወቅኩትም። የተወለድኩበትን ሀገር ማለት ነው። ለምን ብዬ ሳስብ እዚህ ሀገር ብዙ ኖሬ በዚህ ብዙ ቆጥሬ ያለ ሰዓት እንኳን አይታችሁ ከሆነ በቅርብ የመጡ ሰዎች ሲጠየቁ ኢትዮጵያ ነው አረ የሚናገሩት ስንት ሰው ሲባል እንዲ እኔ ሳውዝ አፍሪካ ለመጀመሪያ ጊዜ ሳውዝ አፍሪካ ስገባ ነው። እዛ ብዙዎቻችን የምንቆጥረውም በኢትዮጵያ ነው፣ ሳውዝ አፍሪካ እየኖርን ማለት ነው። ግን አቆጣጠሩ የነጮች ነው። ከአብዛኛው በሻ ጋር ስለምኖር አቆጣጠራችን ግን በኢትዮጵያ ነው የምንቆጥረውና የምናወራውም በኢትዮጵያ ሰዓት ነው። አንድ ቀለት አንድ ሰው ጠየቀኝ ሰዓት የዛው ሀገር ዜጋ ማለት ነው። እና በኢትዮጵያ ስነግረው ዋት ዋን ኦክሎክ ስለ ምሳ ሰዓት ላይ ሰበን
የተወርሻለሁ እዚህኛው እና ኮንፊውዝድ ሆነ። አገሩ ላይ ያለው አቆጣጥ አይደለም እና ይሄንን ሳስበው እስቲ ያስቡት የኖራችሁበት አገር ብዙ ከመቆየታችሁ ብዙ ከመቆጣጣችሁ ተነሳ አቆጣጣችሁ ተቀይሯል። ከኢትዮጵያን ሰው ሲመጣ የተወሰነ ጊዜ እንገዳገራል አይደል? በኢትዮጵያ በዚህ ቆጥረና መጨረሻ ላይ በአውስትራሊያ ቆጥረና በእግዚአብሔር መንግስት ውስጥም ከክርስቶስ ጋር እንደሞታችሁ ከክርስቶስ ጋር እንደተነሳችሁ ይሄን ቁጠሩ ይላል። ሁሉ ቀን አቆጣጠሬ በአዲሱ ማነት በአዲሱ ዓለም ውስጥ ያለውን ነገር ኮንሺየስ እየሆንኩ እያወኩኝ እኔ ሳምንቱ ሙሉ ሜዲቴት እናረጋው። ስለዚህ ስራ አዲሱ ማነት አይደለም እንደ እግዚአብሔር ምሳሌ ተፈጠረ በጽድቅ በቅድስ አይተውና አዲስ አለ። ለዛ ማነት እንግዶች ነን ሁላችን። እውቀትን በማግኘት የሚታደስ አዲስ ሰው። ስለዚህ ሁሉ ቀን ላውቀው የሚገባ አዲስ ሰው አለ እኔ ውስጥ። ሄኖክ የሚባለው የድሮ ሄኖክ አይደለም ማወቅ ያለብኝ። ኤቭሪዴይ በዚህ ተቀበልኩት ይሄ ርስት የሚባለው በውስጡ ምን የተደረገበት ዲፖዚት የተደረገበት አዲስ ሰው። የእግዚአብሔር ህይወት የእግዚአብሔር ማነት አለ። ማንንም በክርስቶስ ቢሆን ምንድነው አዲስ ፍጥረት ነው። ያን ነገር ጧት ስትነሱ ያን ነገር እየነዳችሁ ስራ ቦታ ቤታችሁ አልጋ ላይ በቆጠራችሁ ትልክ ሳታውቁት የኢትዮጵያ ቆጣጥር እንደጠፋባችሁ ክፉ ከኔ በራቀ ጊዜ አላወቅኩም እንዳለ ዳይ ሳታውቁት ክብር ለኢየሱስ ይሁን ሳታውቁት የድሮ ማነት እየጠፋ በአዲሱ መቁጠር ትጀምራላችሁ። በፍቅር በበጎነት በቸርነት ይሄ የኔ አዲሱ ማነት ይሄ ነው። አላውቅም ጳውሎስ እኔ አይደለሁም ያ አይደለሁም እኔ በክርስቶስ ይሄኛው ነኝ ብሎ ጳውሎስ አለ። ይሄን ማረገው ነው አይደለሁም ይሄ ድሮ ማነቴ ነው የሚቀናው የሚቆጣው እንዴ ያለው አድመኛው ይሄ እኔ ማነት አይደለም። ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። እኔ ውስጥ ያለው ህይወት ሌላ አዲስ ነው። እሱ ነው የማውቀው። ለዛ ሁሉ ቀን የነቀው ሲያስቡት በእውነት ነው የምላችሁ ይሄ የተደረገለት ነገር በመገለጥ የገባው ሰው አነጋገሩ ይቀየራል፣ ውሏችሁ ይቀየራል፣ አስተሳሰባችሁ ይቀየራል። በቃ ሁሉ ቀን ያሰባችሁት አድርገልኛል። በእኔ ውስጥ እኮ እንዲህ አይነት ነገር አለ። ርስትን ተቀብያለሁ። የርስት ባለቤት ነኝ። ወራሽ ሆኛለሁ። እኔ ውስጥ ያለው የት ነው? ሁኔታን አትናገሩም። እምነት ይውላችሁ። እምነት የሚናገረው የወረሰውን ነገር ነው። ለዚህ ለኛ ለምናምን ይሄን ነገር የሚያሰራው ለማን ነው? ለምናምን ምን እንዳለ ሁኔታን ሳይሆን ስጋን ሳይሆን አካባቢን ሳይሆን የምትናገረው የእግዚአብሔር ቃል ያለህን ነው። ሁኔታ የሚናገር አይደለንም። የእግዚአብሔር ቃል ነህ ያለህን ነህ ማለት ምንድን ነው? የእግዚአብሔር ቃል ምንድን ነው የሚልህ? ወራሽ ነህ ብሎሃል። የእግዚአብሔር ቃል ርስትን ተቀብለሃል ብሎሃል። የእግዚአብሔር ቃል በአንተ ውስጥ የርስት ክብር ባለጠግነት አለ ብሎኛል። ስለዚህ የማምነው እሱን ነው። እሱን ስትናገር የእግዚአብሔር ቃል በአንተ ውስጥ ሕያው ይሆናል። ኢየሱስ ጌታ ነው። እውነቴ ነው። ምንድን ነው ይሄ ርስት? ይሄ ርስት የሱ ህይወት እኮ ነው። ልጆች ከሆናችሁ ወራሾች ናችሁ አለና ያውም የማ የእግዚአብሔር ወራሾች ናችሁ። እግዚአብሔር ሊያወርስ የተናገረው ምንድነው? ራሱን ህይወቱን። ቦታ አይደለም፣ ቁሳቁስ አይደለም። እግዚአብሔር ሊያወርስ ተስፋ የገባው ከዘላለም ዘመናት በፊት ምንድነው ብትሉኝ ህይወቱን። የማን? የራሱን፣ የእግዚአብሔርን ህይወት። ስለዚህ ስል እኔ ውስጥ ያለው አሁን የወረስኩት ህይወት የማን ነው? የእግዚአብሔር ነው። የሱ አይነት ቅድስና አለ። የሱ አይነት ጽድቅ ውስጥ ያለ። የሱ አይነት ፍቅር ውስጥ ያለ። የማ? የኔ ፍቅር አይደለም፣ የሰው ፍቅር አይደለም፣ ሲወዱ የሚወድ አይደለም። ይሄ የሰው ፍቅር ነው። የሰማይ አባታችሁ ልጆች ተሆኑ ዘንድ እናንተ ግን የሚጠሏችሁን የምትወዱበት ፍቅር አለ ኢየሱስ። ስለዚህ እኔ ውስጥ ያለ ያ ፍቅር ለሱ ኮንሺየስ ሲሆን ያ ፍቅር የኔ ነው ስለአሁን የወረስኩትን ነገር ሳውቅ ሳንሰላስለው ስናገረው አቆጣጠር እየተቀየረ ይመጣል። ራሴን በአዳም መቁጠር አውቀዋለሁ። ብዙ ጊዜ ወላችሁ ይሄ አይምሮአችን ላይ ያለው ለዘመናት የተቀበልነው ያኛው ነገር ስለሆነ ሰው ሁሉ ጊዜ አይምሮ ውስጥ ለረጅም ጊዜ ያደረገው ነገር ነው። ሳያውቀው የሚያረገው የሚገለጥበት የሚያስበው። ስለዚህ በዚህ ውቀት በዚህ ዕውቀት ሰው ካልደጋገመ ይሄን ነገር ለማወቅ ደጋግሞ ካላሰበ ካልተማረ ያኛው ነገር ከውስጥ ያወጣ። ለምን?
ቀደም እንዳልኳችሁ አውስትራሊያ የቆየንበት ዘመን አቆጣጣራችንን ቀየረው በአንድ ቀን አይደለም ነገር ግን ብዙ በቆጠርን ቁጥር የዚህን ሀገር ሰዓት አቆጣጣር የዚህ ሰዓት አቆጣጣር ሙሉ በሙሉ ተቆጣጣረ ያኛውን ረሳነው ባለፈው አንድ ፋሲሌስ እንዳገር ነበር ፕራክቲካሊ አጋጥሞኛል ነኝ ቤት የድሮ ቤት አሮጌው ማነትና አዲሱ ማነት በሚል ስለ ቤት ተናገሩት ዝላችኋል አንዴ እኔ በራሴ አጋጥሞኛል ልክ የድሮ ቤት ቀይረን አዲሱ ቤት ስንገባ አንድ ቀን የነደው ረስቼው ወደ ድሮ ቤት ሄድኩ ወደ ዲር ፓርክ ወደ ዌስተር ሪንግ ሮድ ሄድኩ ከሄድኩ በኋላ ትንስ ላይ ለካ አዲስ ቤት ቀይረን እንደገና ኤግዚት አድርጌ እንደገና ወደ ታርኔት ገባው ለምን ብዙ ጊዜ ነደቻለሁ ወደ አሮጌው ቤት ብዙ ጊዜ በዛ መንገድ ሄጃለሁ ስለዚህ አንዳንድ አይታችኋል ኢቭን እንኳን ወደዚህ ስትመጡ ሁሌ ቸርች ስለመጣ አንዳንዴ ፉስክሬሜል ሲኖርብኝ በቸርች መንገድ በዚህ መንገድ ነው መጣው በውስጥ ገብቼ ምናምን ነገር ሳላስብ ሌላ ነገር እያሰብኩ ማለት ነው ለምን ማይንዳችን ላይ ደጋግመን የምናስበው ነገር ያ ምን ሆኗል ላይፍ ስታይላችን ሆኗል አሁን አስቡት ይሄ ታዲያ ትልቁነት ሳምንቱ ሌላ ነገር እያወስን ሊገለጥብን ተጠብቀ በፍጹም ይሄ ነገር ምን ያስፈልገዋል ኤቭሪ ዴይ ሰው መቁጠር አለበት ጧት ሲነሳ ስለምን አታስብ ስለምን ድራይ ነገር አታስብ ስለው ነገር አታስብ ይሄን ስታስብ እግዚአብሔር ያን ይሰራልሃል የእግዚአብሔር ኪንግደም ጽድቁን መንበሩ ነው የሚለው ኢየሱስ እኮ እንደሱ ነው ያለው አስቀድማችሁ ጽድቁን መንግስቱን እናንተ ፈልጉ ሌላ ሁሉ ምን ያረጋል ይጨመራል ስለዚህ ተነሰ በቃ በእግዚአብሔር ነገር ሳምንቱ ሰኞ ማክሰኞ ሮብ ከዛ በኋላ ቸርች ሲመጣ ያስተውቃል እኮ ሰው የነቃ ሰው አምልኮ ላይ ተጠልቅ ዘሎ ይገባል በሰዓት ይገኛል ቃል ሰማ ኦፕን ነው ምናምን ሌላ ነገር ቆይቶ ግን ገና እዚህ ጋር ነቃክተን ከዚህ በፊት ብያለሁ ብዙ ጊዜ አለ እንዲህ ነው ትዛይ ለሞይ ሱዳን ይያለ ምናምን ሲባል ወይ ሱዳን ትዝ ብሎት ሰው በደም ማውለክ ይጀምር ድሮንት ላይ ያለ ሲባል የድሮን ነገር ነው እንደዛ አይደለም በመንፈስ ነድግ ነው ገኖች የሆነ ነገር አስደንግጦን አይደለም እናመልከው ጌታ አውጣ ነገር ተብሎ ወይኔ ከዚህ አውጥቶኛ ኖ ስንመጣ ከፍቅር የተነሳ እንገባበታል ለምን ሳምንቱን በመንፈስ ነው አይደል ቆየን ባለፈው ሲናገር አይደል ዮሐንስ ብቻውን የሚነድ በብራት ነበርአለ ብቻውን ኮንፈረንስ የለም ነው የለ በቃ የነዳል ቸርች የለ ይነዳል ሰውየው the same thing ከእግዚአብሔር ጋር ሰው ሲት ሃሌሉያ ኢየሱስ ክርስቶስ ጌታ ነው ይሄ ሲገባው የተቀበለው በውስጡ ያለው ነገር ምን አለኮ ያልተቀበልከው ምን አለ አለ ጳውሎስ ያልተቀበልከው ከዚህ ውጪ ምን ተጠብቀ እግዚአብሔር ከዘላለም ዘመናት በፊት ለሰው በስት ብሎ ተናገረውን ለረጅም ዘመን ተናገረ ተስፋ ቃል ባለቤት ሆነ የህይወት ባለቤት ሁሉ ያልፋልኮ የማያልፍ ርስት ተቀበለ ይሄ ርስት እዚህ ብቻ አይደለም ጴጥሮስ ላይ በሰማይም ደግሞ ይሄ ርስት እድፈት መጨማር የሌለበት የማያልፍ ርስት ይለዋል እዚህ ምድር ብቻ አይደለም በሰማይም ርስት ቀርቶልናል ይላል ከዚህ ምድር አሻግሮ ደግሞ ሌላ የሚያኖር ርስት ምድራይ ብቻ አይደለም አውስትራሊያ ምድራይ ነው እዚህ ቀራል በክርስቶስ የወረስከው ርስት ግን በሰማይም የቀረልህ ርስት ነው የሚቀጥል ርስት ነው ክብር ለኢየሱስ ይሁን በሄድ ናፍቃለሁ ለምን ርስት አለው ዛም በምድር ያለኝ ምንድነው በሰማይ ሳለ ርስቴ አንተ አይደለህ ድልፋንተ አይደለህም አለ እግዚአብሔር ርስታችን ነው እግዚአብሔር ያወረሰን ርስት እድፈት የሌለበት ክብርት የሆነ ንጹህ የሆነ ይላል ክብር ለኢየሱስ ይሁን የማይበል የማይበላው የማይጠፋ የማያልፍ ርስት ክብር ለኢየሱስ ይሁን በማ በክርስቶስ ተቀበላችሁ በክርስቶስ ተቀበልኩኝ በነፃ አይደለም ሞት ፖስት አድርጎት ርስት ተቀብላችኋል የልብ ሆናችሁ አይኖች ይብሩ በኢየሱስ ስም እግዚአብሔር ያብራልን ርስት ተቀብያለሁ እንዳልተቀበለ ሰው አልሄድም ቀና ብዬ ሄዳለሁ በውስጤ የክብር ተስፋ ያለው ርስት አለ የእግዚአብሔር ጤንነት ያለበት የእግዚአብሔር ህይወት ማለት መለኮታዊ ጤንነት ውስጥ ያለ አትጨቃጨቀ ይኸው ሰው እኮ ይገርማችኋል እንዲህ ነገር ሲባል እንኳን እንዴ ለበሽታ ይከራከራል እንዴ መታመም አለብን እንዴ ለምን ለበሽታ ከተከራከራችሁ ዶክተር ጋር ትሄዱ ዶክተር ጋር ኮምን ሄደው ስለማን ፈልገው ነው በሽታ አይደል ምን ለማድረግ ለመፈወስ አይደል እንዴ ስለዚህ በእግዚአብሔር ቃል ውስጥ እኔ ሰው አይታመም አይደል እምላችሁ ሰው ይታመማል ነገር ግን እግዚአብሔር አምላክ በዚህ ምድር ሲኖር እግዚአብሔር እስከቀጠረለ ቀን ድረስ የማይሞትበት በሽታ ከሆነ መለኮታዊ ጤንነት አለ በውስጡ እየተፈወሰ ይቀጥላል የእግዚአብሔር ፈውስ የተሰራልን ለዛ ነው አይደል በመገረፉ ቁስል ምን አላችሁ እርሱ ማማችንን ምን አለ ደውያችንን ተቀበለ በርሱ ቁስል እናንተም ብላችኋል ተፈውሳችኋል
ስለዚህ እዚህ ምድር ስኖር እግዚአብሔር እንድሰራ የሰጠኝን ስራ የሚረብሽ በመቅደሴ የመጣ ነገር ካለ ምን አረጋለሁ? በመገረፍ ቁስል ተፈውሻለሁ። በበሽተና በደዌ ላይ ሁሉ ስልጣን ሰጣቸው ተብሏል። ስለዚህ ስልጣን አለኝ በምን ላይ? በደዌ ላይ፣ በበሽታ ላይ እናገራለሁ ውስጥ ያለው ነገር ላይ እንጂ ኖ ካልኩን ከተቀበልኩት የተቀበልከው ነገር አንተ ጋር ይቆያል። ነገር ግን ያን ነገር በህይወቴ የተቀበልኩት መለኮታዊ ጤንነት አለ። የእግዚአብሔርን ህይወት ወርሳችኋል ሲባል በክርስቶስ ውስጥ የነበረው ባለፈው እንዳልኳችሁ ሮሜ 8 ላይ ከክርስቶስ ጋር ወራሾች ናችሁ። የሚገርመው ከክርስቶስ ጋር ምኖች ናችሁ? ወራሾች ናችሁ ከሱ ጋር። ቅድም እንዳልኳችሁ አንድ ላይ ሳነብ you are joint heirs ይላል። አንድ አይነት አካውንት ነው፣ joint account እንዳለን። ክርስቶስ በዚህ ምድር ላይ መጥቶ ምን ያለው የገለጠው ነገር ለሱ አዲስ ነው አይደለም፣ ለኛ ግን ምን ለማድረግ ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ ምን ብሏል? ክብር ለኢየሱስ ይሁን። ስለዚህ ያ በኩር መጥቶ ምን ያለው የገለጠው እግዚአብሔር ያን ይወት በገለጠበት መጠን ከክርስቶስ ጋር ደግሞ እናንተ ምኖች ናችሁ ተባለ፣ ወራሾች። ስለዚህ እሱ እዚህ ምድር ላይ ይሄን ነው ማስበው። ኦ ማይ ጋድ ኢየሱስ እዚህ ምድር ላይ የኖረበት የልጅነት ክብር በዛ ክብር ከኢየሱስ ክርስቶስ ጋር የሚተካከል እምነት ይለዋል። እሱ ራሱ መጥቶ ደግሞ እኔ የማደርገውን እውነት እላችኋለሁ እኔ የማደርገውን ታደርጋላችሁ። ስለዚህ ይሄንን ተካፍዬ በዛ በልጅነት ህይወት እንድገለጥ እና እንድሄድ እሱ ፍለጋውን ትከተሉ ምሳሌውን ትቶላችሁ ሄደ ይላል። እንዴት ልጅ መኖር እንዳለበት የልጅ ክብር ምን አይነት እንደሆነ ልጅ እንዴት አባቱ እንደሚገልጥ ምን እንደሆነ አሳይቶ ምሳሌ ሆኖ ፉት ስቴፑን ጥሎ ሄዷል። ስለዚህ ምንን ተከተሉ ተባለም የሱን ምሳሌ ተከተሉ። እግዚአብሔርን የሚመስል ህይወት እሱን የሚመስልበት እግዚአብሔር ምሳሉ ሲል የምንመስልበት ነገር ሰጥቷል። እግዚአብሔር ለመምሰል የሚያስፈልገው ነገር ሁሉ እናለ ምን አለ ነው የሚለው ተሰጥቷል። ስለዚህ አማኝ ይሄ ነገር ሲገባው ከተደረገለት ከተቀበለው ነገር ጋር እንዲገለጥለት እንዲበራለት እግዚአብሔር ሆይ ይሄ የሰጠኝ ህይወት ይሄ ርስት ያለውን ክብር ያለውን ባለጠግነት እግዚአብሔር ያለው ደስታ እግዚአብሔር ያለው ሰላም አስቡት። እኔና እናንተ ውስጥ ያለው የማ የሱ ህይወት የእግዚአብሔር ህይወት ወራሾች ናቸው አይደል ቢለው የወረስኩት ምንድነው እዚህ ውስጥ ያለው መንፈሴ ውስጥ አዲሱ ማነት ውስጥ የሱ አይነት ሰላም ነገር የማናውጠው አይምሮን ሁሉ የሚያልፍ ሰላም የማ የክርስቶስ ሰላም ሁኔታ ሲቀያየር አካባቢ ያለው ነገር ሲቀያየር የሆነ ነገር ሲመጣ የሚረበሽ ሰላም አይደለም። እኔ ሰላሜን ምን ብያችኋለሁ? የኔ ሰላም እንደማን አይደለም ማለት ኦ ዓለም እንደሚሰጠው ሰላም ተናዟል ሳይሞት ተናዟል ምን ብሎ ሰላሜን። ስለዚህ የማ ሰላም አለ ውስጤ የክርስቶስ ሰላም አለ ምንም ነገር የማይረብሽው። ምን አይነት ሰላም አለ? ምንም አይል የማይደፈርስ ማይሰጠኝ ኢየሱስ የሰጠኝ በሁኔታ የሚደፈርስ የሚጠራ ሰላም አይደለም። ምንም አይል የማይደፈርስ ሰላም የማይለወጥ ሰላም አለን። እስር ቤት ውስጥ ሆኖ ነገሮች አይመቹም ሁሉ ጊዜ በጌታ ደስ ይበላችሁ። ደግሜ እላችኋለሁ ምን ይበላችሁ? ደስ ይበላችሁ። የማ ደስታ የእግዚአብሔር ደስታ የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ምንድነው? በመንፈስ ቅዱስ የሆነ ሰላምና ደስታ ጽድቅ ነው እንጂ የመበልና የመጠጥ ጉዳይ አይደለም። ስለዚህ ምን አለ? ሁሉ ጊዜ ኮንሸስ ነው በውስጤ የመንፈስ ቅዱስ ደስታ አለ። በውስጤ የእግዚአብሔር ሰላም አለ። በውስጤ የእግዚአብሔር ረፍት አለ። በምን ያገኘሁት? በማመን ብቻ ያገኘሁት። የሱ አይነት ቅድስና አለ ከእግዚአብሔር የተካፈልኩት። ይኸውላችሁ እዚህ ክፍል ያለውን ቃል ቆላሲያስ 2:6 ካዘር እንግዲህ ጌታ የክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ።
ስር ሰዳችሁም በርሱ ታነጹ እንደ ተማራችሁት በሃይማኖት ጽኑ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን ተመልከቱ፣ እንደ ሰውግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንንም እንዳይማረካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለአለቅነት ለስልጣናት ሁሉ ራስ በሆነው በርሱ ሆናችሁ ምን ብላችኋል ተሞልታችኋል። ከላይ ምላል እንግዲህ በክርስቶስ ኢየሱስ ተቀበላችሁ ተማላችሁ ስር ሰዳችሁ በርሱ ታነጹ በኋላ እንደ ክርስቶስ ምን ሳይሆን ትምርት ሳይሆን እንደ ሰው ምን ወግና እንደ ዓለማዊ እንደ መጀመሪያ ትምርት ባለ ፍልስፍና በከንቱ መታለል ማንንም አይበላችሁ አይማርካችሁ። እዚህ ክፍል ጋር ጳውሎስ የሚናገረው ገላትያ ላይ የሚናገረው በከንቱ ፍልስፍና በሰው ትምርት በእንደዚህ አይነት ነገር ማንንም ሰው ምን አይበላችሁ አያታላችሁ ይላል። አስታችሁ ከክርስቶስ የተቀበላችሁት ነገር አለ፣ ከክርስቶስ የተካፈላችሁት ነገር አለ። ስለዚህ የሆነ ነገር እንዳላገኛችሁ ይሄን ነገር ብታረጉ ይሄን ነገር እንትን ብትሉ እንደዚህ አይነት ነገር ታገኛላችሁ ብላችሁ በዛ ነገር ይሄን ህይወት ለማግኘት አትሞክሩ። ማንንም ሰው በእንደዚህ አይነት ትምህርት ምን አይበላችሁ አያታላችሁ። ገላትያ ላይ አትንካ አትቅመስ፣ በእግዚአብሔር ስትታወቁ እግዚአብሔር ስትታወቁ እንዴት እንደገና ወደ ደካማ ወደ ሚናቅ ወደ ሰው ትምህርት ትመለሳላችሁ? እናንተ እኮ ኦሬዲ እግዚአብሔር አምላክ ርስቱን ሰጥቷችሁ ህይወቱን ሰጥቷችሁ ኑሩ ያላችሁ ግለጡ ያላችሁ ሰዎች ናችሁ። የመለኮት ሙላት በእናንተውስ ምን ብሏል? በሱ ተገልጦና በእናንተም ደግሞ በርሱ ሆናችሁ ብላችኋል ተሞልታችኋል። እንግሊዘኛው ነው እንደሚለው ላምብላችሁ፣ For in him all the wealth of God's being has a living form and you are complete in him who is the head of all rule and authority. You are complete in him. You are complete in him. በክርስቶስ ምንድናችሁ? ምን ሆናችኋል? ፍጹማን ተደርጋችኋል። ስለዚህ ይሄን ነገር አድርጌ እንዲህ ነገር ይሆንልኛል፣ ይሄን ነገር እንዲያርጌ ይሄን ነገር እቀበላለሁ ብላችሁ በሰው ትምህርት አትታለሉ፣ ዲሲቭ አትሁኑ። ለምን? ኦሬዲ በእናንተ ውስጥ ያለው ማን ነው? ክርስቶስ ነው። በርሱ ፍጹም ናችሁ፣ በርሱ ፍጹማን ተደርጋችኋል። በእናንተ አይደለም። ማንንም ክሬዲቱን እንዳይወስድ እንዲህ አይነት ትምህርት አትንካ አትቅመስ እንዲህ ብለ ይሄን ህይወት ለማግኘት ኖ እሱ በህግ አልሆነም። ርስት በህግ አልመጣም። በአትንካ በአትቅመስ እንዲህ በሚል አይደለም። ኦሬዲ እግዚአብሔር በማመን ሰጥቷችኋል። በእርሱ ኮምፕሊት ናችሁ። የመለኮት ሙላት በሰውነት ተገልጦ ይኖራል። እናንተም ደግሞ በእርሱ ምን ብላችኋል? ኮምፕሊት ሆናችኋል። በእርሱ ሙሉ ተደርጋችኋል። ስለዚህ ከምን ጀምሩ? ከውስጣችሁ ካለው ፐርፌክት ከሆነው ከክርስቶስ ጀምሩ እንጂ በሰው ትምህርት ገና በቃ ተበላችሁ ተኮናችሁ ከዛሬ በኋላ እስቲ በቃ ልቀደስ ከዛሬ ደግሞ እስቲ በኋላ እንዲህ ላድርግ ይሄ ነገር እኮ ያስቸግረኛል። ብዙ ጊዜ ወገኖች ይሄውን ስለማይገባን ይሄን ህይወት በውስጣችን በሚናየው ድካም በዚህ በኩል ላገኘው ብለን ብዙ ነገሮች ሞክረናል። እዚህ ክፍል ላይ ግን ሲናገምናለ አሁን የምትጀምሩት የተሰጣችሁን ህይወት ከማወቅ ነው። ቅድስና ጥሬ የማመጣው ሳይሆን ቅድስና በክርስቶስ የተሰጠኝ ነው። ኦሬዲ ተቀብየው ነው ውስጥ አለ። ይሄ እኮ ዲፈረንስ ይፈጥራል ወገኖች። ይሄን ማወቅ አንድ ቀን እሱን ለማግኘት ለመቀደስ ሳይሆን ነገር ግን ከተቀደሰ ማንነት ቅዱስ አናር እንደ ምን ባባለው ቅዱስ ነኝ የተቀበልኩት የቅድስና ህይወት አለ። ታዲያ እዛ ክፍል ላይ ጠራችሁ ቅዱስ እንደሆነ በኑሯችሁ ቅዱስ አይደለም? አዎ ይላል። እሱ ስለምንድነው? ስላሰሰሰባችን ነው። እዚህ ጋር የተቀደሰው ማወቅ ለዚህ ነው። ስጋ ነፍስ መንፈስ ለይቶ ማወቅ ቬሪ ኢምፖርታንት ነው የሚባለው ሁሉ ቦታ ሰው የሚያስተምረው ለምን እንደሆነ ሲባል ሰው የቱ እንደተቀደሰ የቱ ጋር ደግሞ ኤቭሪ መቀደስ እንዳለበት ማወቅ አለበት። አሁን ስለመንፈሴ ስለማነቴ ቅዱስ ናረም ዛጋ የሚያወራው ስላስተሳሰብ ነው። ለቅዱሳን እንደሚገባ በሚያሳፍር ንግግር እንዲያቱ ነው። ቅዱሳን ናችሁ፣ ለቅዱሳን የሚገባ ግን ኑሩ። እዚህ ላይ መለወጥ አለበት ነው። ስለዚህ አም ኦሬዲ ምንድን ነኝ? ቅዱስ ነኝ። በማን የሰጠው? ጽድቅም ቅድስናም በዛነትም በተደረገልን በአንተ አይደለም የምታመጣው፣ በእርሱ ምን ያላችሁት የሆናችሁት። የሚመካ በማይመካ በእግዚአብሔር ይመካ። ትምክት ቀርቷል። ለምን? ቅድስና በሰው አይደለም። በማ? ቅድስና በክርስቶስ፣ በጽድቅም በክርስቶስ፣ በዛነትም በክርስቶስ ሆኖችኋል።
ስለዚህ የሆንኩት አለ አሁን ለዛ ህይወት የተገባ ህይወት ኖራለሁ ለቅዱሳን እንደሚገባ ኖራለሁ ለቅዱሳን እንደሚገባ አስባለሁ የቅዱስን ሰው ማነት ማወቅ አለብኝ ቅድም ያልኳችሁ ነፍሳችን እስኪዋጅ ማለት ነፍሳችን ኤቭሪዴ በእግዚአብሔር ቃል እስኪወረስ ክብር ለኢየሱስ ይሁን ስለዚህ ማንንም አስተታችሁ የሆነ ትምርት ደሞ መጥቶ ይሄኔ ነገር አድርጉ አትንካ አትቅመስ አይበላችሁ በክርስቶስ ምን ብላችኋል ተቀድሳችኋል ተቀበላችኋል እንዳል ተቀበለ አትመላለሱ ከዛ ከሆናችሁበት ማነት ጀምሩ ከተደረገንበት ማነት እንጀምራለን ኢየሱስ ክርስቶስ ጌታ ነው በክርስቶስ ርስትን ተቀብያለሁ እኔ እርግጠኛ ሆኜ ልንገራችሁ ይገለጣል በህይወቴ ይገለጣል በኃይል በሙላት በፉልነስ ይገለጣል ክብር ለኢየሱስ ይሁን ይሄ ህይወት በውስጤ ያለው ህይወት ከክብር ወደ ክብር ከክብር ወደ ክብር ሄዶ ፍጹም የልጁን መልክ እስክንመስል ድረስ ይገለጣል ስለዛ ህይወት እናገራለሁ አመንኩ ስለዚህ ምን አልኩ ተናገርኩ አንዱ የእምነት መንፈስ ስላለን ይሄ በውስጤ ያለው ነገር የእግዚአብሔር ኃይል አለ የትንሳኤው ኃይል አለ ኢማጂን ያንዳንዱ አማኝ ያን ነገር ያወቀ እየተናገረ በኔ ውስጥ ምን አለ የትንሳኤው ኃይል አለ ኢየሱስ ክርስቶስ ነው ያስነሳው መንፈስ ቅዱስ አለ በእናንተ በሚኖረው በመንፈሱ ይላል ኦ በኔ የሚኖር መንፈስ አለ አንድ ይሄ ቃል ራሱ እኮ ሰው ዝም ብሎ ቢያስበው ዝም ብሎ ቃሉ ሙሉ ቢያስበው በእናንተ በሚኖረው በመንፈሱ ይላል አይገርም በእኛ ምን በሚለው በሚኖረው በመንፈሱ ስለዚህ በኔ ውስጥ የሚኖር ምን አለ የእግዚአብሔር መንፈስ አለ ክብር ለኢየሱስ ይሁን የትኛውንም ነገር የሚያቃጥል ከእግዚአብሔር ያልሆነው ነገር ምን ይል የሚያቃጥል ህይወቴን በከፍታ የሚያኖር ጉልበት የሚሰጥ የእግዚአብሔርን ማነት በውስጥ የሚገልጥ የትንሳኤ ኃይል ውስጥ ያለ ከዚህ ማነት ከዚህ መረዳት ሰው ሲጀምር ኤቭሪዴይ ሻይን ያደረገ ከክብር ወደ ክብር ከክብር ወደ ክብር ምን ያ እየጨመረ ህይወቱ ሰላሙ እየጨመረ ረፍቱ እየጨመረ ደስታው እየጨመረ ተዘሎ መቀመጡ እየጨመረ ኮንፊደንሱ እየጨመረ ክብር ለኢየሱስ ይሁን ምንም ቢናወጥ ለምን አንድ ነገር አውቃለሁ አድርገህልኛል አመሰግናለሁ ባንተ ተደረኩት ይሄ ነው ካንተ ጌታ ሆይ ከዚህ በኋላ ምን ታረግልኛለህ ርስትን ሰጠኸኝ ትልቅ አለኛል ከሆነ ነገር ሰጠኸኝ እኔ ወረስኩ ትልቅ ነገር ነው ህፃኑ ወራሹ ህፃን አይደለም አሁን ግን ወራሹ አድርጌያለሁ አውቃለሁ የተደረገልኝ ነገር አለ የተቀበልኩት ነገር አለ የተካፈልኩት ነገር አለ እግዚአብሔር እንዴት ደስ ይለዋል ወራሹ ከህፃንነት ሲወጣ እንዴት ደስ ይለዋል እግዚአብሔር እሱ የከፈለለት ዋጋ በህይወቱ መገለጽ ሲጀምር አባቱ ማሳየት ሲጀምር አባቱ እንዴት ደስ ይለዋል በክርስቶስ ወገኖቼ በእግዚአብሔር ፍቅር ነግራችኋለሁ እዚህ ቦታ ላይ ተካፍላችሁ ዝም ብላችሁ አትጡ በዚህ ነገር ውስጥ አንሰላስሉ እኔ ያልተናገርኩት ነገር ደግሞ ይገልጥላችሁ ሆሊ ስፒሪት ተጫውቱት ምንድነው ረስት ብሎ ሳምጡ ምንድነው የተቀበልኩት ነገር ለራሳችሁ ያላችሁ አመለካከት ይቀየር ለምን እግዚአብሔር ካደረጋችሁ ነገር የተነሳ እግዚአብሔር ካከበረን ክብር የተነሳ የምናይ እዚህ ጋር ትንሽ ነገር አስለቅሳችሁ መይስ ይገባችሁ ኮምፕሌንት አቆማላችሁ ለምን በእግዚአብሔር የተደረገው የተሰጠው ነገር ውስጣችን ያለው ነገር ሲገባን ዛሬ ኮምፕሌን የምታረጉበት ነገር ዛሬ የምታለቅሱበት ዛሬ የምትጨነቁበት ነገር አትጨንቃችሁም እግዚአብሔር ሁሉን በእኛ ህይወት ውስጥ በመንፈሳችን ውስጥ ምን አርጎታል አስቀምጦታል ሰጥቶናል እግዚአብሔር ምን ርስትን ተቀብያለሁ ክብር ለኢየሱስ ክርስቶስ ይሁን ክብር ለኢየሱስ ይሁን ስለዚህ በእኔ በእናንተ ይሄ ከሁሉ የሚበልጠው ኃይል ይገለጣል አሜን የት ነው ያለው ይሄ የርስት ባለ ጠገነ ማን ውስጥ ነው ያለው እኔ ውስጥ አይደለም ማን ውስጥ ነው የልቦናቹ አይኖች ምን ሲሉ የመጠራቱ ምን የርስቱን ክብር ከሁሉ የሚበልጠው እስቲ በሉት ምን ትሉ ዘንድ ለኛ ምን ለምንል ለምናም አገርም የመጠራታችን ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለ ጠገነ ከሁሉ ከስንቱ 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 ከበሽታ ከኃጢአት ከአዲክሽን ሃሌሉያ ከኃጢአትና ከሞት ህግ በላይ የሚበልጥ ምን አውጥቶኛል ይሄ ኃይል ከምን ይበልጣል ከስንቱ ይበልጣል ከሁሉ ከሁሉ የሚበልጥ ማንውስት አንቺውስት ማንውስት አንተውስት ስለዚህ ምን ትናገርበታል ምንም ነገር አንተን አይውጥህም ለምን አንተ ውስጥ ያለው አይን ይብራና ከሁሉ የሚበልጥ የኃይል ታላቅነት አለ ኢየሱስ ጌታ ነው ሌላውን ነገር አትፍራ ከሁሉ የሚበልጥ ነው ሁሉን ነገር ማሸነፍ የሚችል ስለዚህ በእኔ ውስጥ ምን አለ ከሁሉ የሚበልጥ የኃይሉ ታላቅነት
እሱን ደግሞ ምን አምናለሁ? አሜን። የሚሰራው ለማን ነው? ለኛ ለምናምን አለ ጳውሎስ። ለምናምን ውስጣችን ርስት እንዳለ ለምናምን ውስጣችን ኃይል እንዳለ ለምናምን ይሰራልናል። ክብር ለኢየሱስ ይሁን። ሞኝነት አይደለም፣ ፉከራም አይደለም። ይሄ በክርስቶስ ሞት የጸና እውነት ነው። እናንተን ለማነቃቃት አይደለም እነግራችሁ፣ በኑዛዜ የጸናላችሁ እውነት ነው። ክብር ለኢየሱስ ይሁን። ኑዛዜ የሚጠቅመው ምን ሲሆን ነው? ተናዛዡ ሲሞት ነው። ስለዚህ ይጠቅመናል ማለት ነው። አሜን። ኑዛዜ ምን ይለናል? ይጠቅመናል። ክብር ለኢየሱስ ይሁን። እሱ ያወረሰኝ የሰጠኝን ነገር መጠቀም እችላለሁ ማለት ነው። ሰላሙን መጠቀም እችላለሁ፣ ደስታውን መጠቀም እችላለሁ፣ ኃይሉን መጠቀም እችላለሁ። በክርስቶስ ኢየሱስ ውስጥ የነበረው ነገር ሁሉ እኔ ምን ማድረግ እችላለሁ? መጠቀም እችላለሁ። እሱ ያወረሰኝ የማን ነው የሆነው? የሰውን አይደለም ያወረሰው። የማንን ነው? የራሱ። ሰው የሰውን ሀብት አያወርስም አይደል እንዴ? ነገር ግን እሱ የማን ያወረሰው? የራሱ። ሰላሜን፣ ደስታዬን፣ ረፍቴን። ክብር ለኢየሱስ ይሁን። ምንም የማያንጫጫው ሰላም፣ ወጀብ ሲመጣ የሚያስተኛ ሰላም፣ የእግዚአብሔር መንግስት ሰላም። ክብር ለኢየሱስ ይሁን። ተነስተን እንጸልያለን።